አባቴ ለአባታችን የሚገርም ድንቅና ተአምራትን ይሆነላቸው ይሆነላቸው በሄቨን ቲቪ አገልግሎት ነው ለ20 አመት ያሳደጓት አንድ ልጅ ነበረች እሷ ልጅ ጌታ ኢየሱስ ክርስቶስን እንደግል አዳኝ አርጋ እንድትቀበል ሁልጊዜ ምስክርነት ይነግሯታል ጌታ ኢየሱስ ክርስቶስን ተቀበይ ይያልኩኝ ሁልጊዜ መከራት ነበር ግን አልፈልግም አለች ግን ምን ታረጋለች ይሄን ሄቨን ቲቪ ሁልጊዜ ትከታተላለች በጣም ፕሮፌትን ስለምትወደው ቁጭ ብለው ነው የምትከታተለው እሳቸው ደግሞ አንድ እብጠት ስለነበረባቸው ያ ቦታ በጣም ስለሚያማቸው አንድ ስፍራ ሊታከሙ ይሩ ሲታከሙ እጥ ያለበት ኦፕሬሽን መደረግ አለበት ስለዚህ ለዛ ደግሞ 40 ሺህ ብር ያስፈልጋል ተባሉ በፍጹም 40 ሺህ ብር አላወጣም የሚራክል አምላክ ይፈውሰኛል ብለው ወደዚህ ይመጣሉ ብለው ለልጃቸው ነገሯት ልጃቸው ደግሞ እሱ ጋር መትሄድ ሆነ እኔም መዛጄ ጌታን እቀበላለሁ አለች እዚ መጣውኝ ለአንድ ወር ሙሉ በእጥው ምክንያት አምስት ደቂቃ አልቆይም አሉ ሽንት በጣም ነው የሚያስቸግረኝ አሉ ከዚህ ሁሉ ሰው ቀድሜ ነው የመጣሁት እስካሁን ግን አንድም ሰዓት ሽንት ቤት አልሄድኩኝም ከመጣው ሰዓት ዘምሎ ተፈውሻለሁ አሉ ልጃቸውም ጌታ ኢየሱስ ክርስቶስን ለመቀበል እዚህ መጣለች የታለች ነይ ነይ የኔ እናት እንኳን ጌታ ረዳሽ እንኳን በሰላም መጣሽ ጋሽ ጋር አብረሽኝ ጌታን ለመቀበል ወስና ነው የመጣችው አዎ በጣም አመመኝና ሁልጊዜ ምን እንዳነሳት እንጃ ያንተን ቸርች አይቼ ማለት ግን ወሰወሰኝ ይሄ በሽታ ሊመጣብኝ ሲል ወሰወሰኝ በቃ ወደ አንተ ማት ፈለኩ ሌላ እኔ ማት አልፈልግም ኳስ ነው የሚወደው የማን ደጋፊ ነህ ጋሽ ቆይ ሊንገሪ ብራክሊ እግዚአብሔር ይባርከውና እኔም የሚደግፈን ክለብ አይበላም አለ ይሄን ሳናገር በፊት እኔም ሰራ ፋብሪካ ውስጥ ብሪ ለመፈለግ ነው እንደ ሚራክል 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 ብለዚህ ፋብሪካ ውስጥ ተምተዋላለ እኔ ብር አልፈልግም ልጅው ተባረከ ስለሆነ እግዚአብሔር ነግሮኛል እኔ እሱ ጋር ሄዳለሁ ባልዲንም ቢድንም እሱ ጋር ሄዳለሁ አልኩት ከዛን ያንተ እንኳን ሳየውና አይ አርሰናል ወንታው ችግር የለም እሱ ተበልቷል እኔ ግን ከዛን 3 ቀን እንደዚህ ሲቀረኝ በጣም የማሙ በዛብኝ እንግዲህ እግዚአብሔር የሆነ ነገር ለማድረግ ነው አልኩና እዛ ድርጅቷ ላከኝ ቦታ ሲሄድ አስተራሳውን ይተነሰው ምንም የለም በደምታዩ ምንም የለም ሽንት ሰገራታዩ ምንም የለም በሽታ እጤ ብቻ ነው ለዛ ነው ሁልጊዜ የሚያሸና አለ ምን ይሆናል ታዲያ ስለው ኦፕሬሽን ትሆናለህ አይ እኔ አንድ አምላክ አለ ጠባሳ የማይታይበት ህጁ ብቻ እየዳሰሰ የሚያድነኝ እሱ ጋር ሄዳለሁ አልኩት ለማንም አልተናገርኩም ባለቤቴና ልጄ ብቻ ነች እኔ ነኝ ያሳደኳት ልጅ ሳይኖረኝ ምንም ሳይኖረኝ አሁን በስተርጂና እግዚአብሔር ሰጠኝ ጸጋ ልጆች የተባረኩ ልጆች ሰጠኝ እሷን አሳድጋት ነው እግዚአብሔር በሰው ላይ በረከቱን ሰጠኝ እና በምንም እንተናልልም በጣም ወዳታለሁ ከሚገባ በላይ ከልጆች የበለጠ ለሷም እንደ ልጆች ለትራንስፖርት ወጪን እንደማንኛም ሰው ወጪ ሰጣታለሁ በወር ከሚያገኛት ደሞዝ ከዛ በምን ኦፕሬሽን ሆናሉ በምን እኔ ድንቡሎ የለኝም እዚህ ራሱ የሚመጣበት ዘይት ለማግዛት ፈለኩ ባለቤቴን ጠየቅኩና በምን እገዛለሁ አይ ዘይት መሬቱን ብቻ እንደዚህ ዳሼ መጣለሁ እድናለሁ አልኳት አመኘ መጣው እግዚአብሔር ስሙ የተባረከውን እንዳንተ አይነቱን 30 ቢያፈራልን ኢትዮጵያ ትባረካለች እነተን ነው ምሉ መባረክ ሳንቲም መሰብሰብ አይደለም እኔ በብዙ አይቻለሁ እነተን ነው ምሉ አንተ የተባረክነ እግዚአብሔር ይባርክ ህግሬ ረገጠበት ቦታ እንደ ጌታችን ኢየሱስ ክርስቶስ ህግሪ ሁሉ ይባረክ አሜን ተባርካለሁ እኔ ድኛለሁ እነተን ነው ምሉ ምንም የለም አሁን ቁጭ ብዬ እንደፈለኩ ቁጭ ብዬ እናሳለሁ ሽንቴ መቆጣጠር ይችላል ስለዚህ ድኛለሁ ልጄም እዚህ ልታምን መጣች እግዚአብሔር ባርካትና እሱ እንድታምን አድርጉልኝና እጃ ትገባለሁ አርሰናልን ስንት አመት ደገፍ ጋሺ እኔ ጮጋራ በሽታ ይራሱ ይዞኛል
አሁን ተፈውሳል በሽተኛ ካረጉ ነገሮች አንዱ አርሰናለሁ አዎ ስንት አመት ደግፈዋል እኔ የምጫወቱትን ይደግፋለሁ ግን እሱ በደንብ ነው የሚደግፈው አዎ ስንት አመት ደግፍከው አረ እኔ ምን ብዬ ጠይቃለሁ እኔ ከወታደር ህይወት ከወጣው 2001 ነው አዎ ከዛን ጊዜ ጀምረ እንግዲህ ወደ 15 አመት 14 15 አመት ደግፍከው አዎ ደግፋለሁ አዎ ያርሰናል ደግፈሽ በይዘቤ ስለዚህ አመስናገር ይሄን አመት ነው ዋንጫ ይበላም ያልኩት ايه نعمت نيالكو انا راسي سيقالو يا قالالكو سايبلا بفيت ميراكيل تناغرو يال انا امنكو بقى يفلك بس 6 نطيب انت يالكو ب 8 نطيب يمراو نبر يان غزي ب 8 نطيب يمرا نبر بقى اندمبلا ميراكيل تناغرو بقى يبلالالكو امين ينو تنساو ميراكيل تناغرو اتش 8 نطيب تو كزام بوالا ياشكلو قال متى عندما يبلعوا كذي ساعات جمرو فوز صنطوال امين هاليلويا امين جيت على مقابل زججو نش ها اش بزيو اغاطامي بروفيت ان انت متاملكوتن املاك ماملك فلغالو ኢየሱስን የህይወቴ ጌታና አዳኝ ማድረግ ፈልጋለሁ ከድግርግ ጨለማ ወደሚደነቅ ብርሃን መምጣት ፈልጋለሁ ምትሉ ሰዎች ነው ወደፊት ነው ወደፊት ኦቨርፍሎ ላይም ካላችሁ ነው ወደፊት አጠገባችሁ ያሉ ሰዎች ጌታን ታቃለህ ወይ በሉት ጌታን የማያውቁ ከሆነ ወደፊት ውጣ በሉት ነው ወደፊት ነው ወደፊት በሰማይ ከዚህ የሚበልጥ ደስታ የለም ነው ወደፊት ኦቨርፍሎ ላይ ያሉ ሰዎችንም እርዷቸው ኦቨርፍሎ ላይ ያሉ ሰዎችን ምርዷቸው ኦቨርፍሎ ላይ ያሉ ሰዎችን ኦቨርፍሎ ላይ ብዙ ሰዎች አላችሁ ነው ወደፊት ኦቨርፍሎ ላይ ያላችሁ ሰዎች ነው ወደፊት ሁላችንም ጌታን እየተቀበለው እንደዚህ ነው ነው ወደፊት የመዳን ቀን አሁን ነው መጽሐፍ ቅዱስ የመዳን ቀን ዛሬ ነው የሚለው የመዳን ቀን አሁን ነው ነው ወደፊት ስማችሁ በህይወት መዝገብ ይጻፋል ስማችሁ በህይወት መዝገብ ይጻፋል ነው ወደፊት ጌታን የማጣክ ተመስገን የምትባል ሰው አይቻለሁ ና ወደፊት ያው አያችሁ ተመስገን እዚ ጌታን ያቅም ተደብቆ ነበር እንደዚህ ነው ና ታሜ ታሜ እንዴት ነህ እግዚአብሔር ይመስገን አዎ ጌታን እንዲቀበል ያመጣሻቸው አይደልነት ጎበዝ ነይ አዎ ነይ ኖ ወደፊት ኖ የዘላለም ህይወት የምታገኙበት ሰዓት ነው ስማችሁ በህይወት መዝገብ የሚጻፈበት ሰዓት ነው ስማች በህይወት መዝገብ የሚጻፍበት ኤልሳ የምትባይ ሴት አይቼሻለሁ ኤልሳ ስምሽ ኤልሳ ነው ነይ ነይ አሁንም ብዙ ሰዎችን ያያየው ነው ብዙ ሰዎችን ያያየው ነው ጓደኞች ቤኪ ያሉ ነው የሚጠሩ ብሩክ ነው ስምህ ና ወደፊት ና ወደፊት አንዳንድ ሰው ነው ከመጣው ይተበቀ ነው ና ወደፊት ብሩክ በረከት እና ወደፊት ብሩክ በረከት እና ወደፊት ኦቨርፍሎ ላይም ካለ ጥሩት መጣ ብሩክ ስም ማን ነው በረከት ነኝ እ በረከት ቤኪም ይሉኛል ቤኪ ይሉሃል ጓደኞቼ ና ጌታን ተቀበልና እና ወደፊት እግዚአብሔርን ስለነሱ አክብሩት እግዚአብሔርን ስለነሱ ስሙን ከፍ አርጉት እግዚአብሔርን ስለነሱ ስሙን ከፍ አርጉት እግዚአብሔርን ስለነሱ ስሙን ከፍ አርጉት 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 ስለነሱ የጌታን ስም ከፍ አርጉት የጌታን ስም ስለነሱ ከፍ አርጉት ከፈቷት እቺ ክብር ለኢየሱስ ይሁን ወደዚህ ዙሩ ወደኔ ዙሩ እኔም ጸልየውን ጸሎት አብረን እንጸልያለን እሺ ጌታ ኢየሱስ ጌታ ኢየሱስ ድምጻችሁን ከፍ አርጉት ጌታ ኢየሱስ ጌታ ኢየሱስ እወድሃለሁ እወድሃለሁ የናዝሬቱ ኢየሱስ የናዝሬቱ ኢየሱስ መስቀል ላይ ደምህን ለኔ ኃጢያት እንዳፈሰስክ በፈሰሰው ደም ከኃጢያቴ ነፃ እንደሆንኩ ይቅር እንዳልከኝ በልቤ አምናለሁ በአፌ ደግሞ መሰክራለሁ የናዝሬቱ ኢየሱስ ለናዝሬቱ ኢየሱስ አንተ የሕያው እግዚአብሔር ልጅ ነህ
የእግዚአብሔር ልጅ ነኝ። ይሄንን አምናለሁ። ይሄን አምናለሁ። በደም ከኃጢአቴ ሁሉ ነጻውተኛል። በሞት ሞቴን ወስደዋል። በትንሳኤ ለሞት እንዳልኖር እኔን አስነስተኛል። ይሄንን በልቤ አምናለሁ። ባፌ ደግሞ መሰክራለሁ። ልጅህ አድርገኝ። ልጅህ ስላደረከኝ አመሰግናለሁ። አሜን። በኢየሱስ ስም ስማችሁ በሕይወት መዝገብ ተጽፏል። የእግዚአብሔር ልጆች ናችሁ። እኔ ልጸልይላችሁ። የትኛውም ጨለማ የእናንተን ሕይወት ለቆ እንዲሄድ አዛለሁ። እርግማንና ክፉ የሆነ ቤተሰብን ተከትሎ የሚመጣ የመናፍስ አሰራር በሙሉ ሕይወታችሁን ለቆ እንዲሄድ ጸልያለሁ። በእናንተ ምክንያት እናንተና ቤተሰቦቻችሁ ሁሉ መዳን እንዲሆንላችሁ ጸልይኩኝ። መዳን እንዲሆንላችሁ ጸልይኩኝ። የትኛውም የጨለማ ኃይልና ጉልበት ሁሉ ከሕይወታችሁ ላይ ተሰብሯል። በእግዚአብሔር ቤት መጽናትና ማደግ ሆነላችሁ። እግሮቻችሁ በእግዚአብሔር ቤት ተተከሉ። እግሮቻችሁ በእግዚአብሔር ቤት ተተከሉ። እግሮቻችሁ በእግዚአብሔር ቤት ተተከሉ። እግዚአብሔር ክፉን ከሕይወታችሁ ላይ አባረረው። ጨለማው ለዘላለም ተባሯል። በኢየሱስ ስም ተሜ ምን ተሰማ? ደስ ብሏል። ሁላችንም እንደዚህ ነው ጌታን የተቀበለው። ለሁለት ደቂቃ ያወሯችኋል። እችን መሀለኛዋን መንገድ ይዛችሁ ሂዱ። ተባረኩ። በኋላ ጸልይላችኋለሁ። ተባረኩ። መሀለኛዋን መንገድ ይዛችኋት ሂዱ። መሀለኛዋን መንገድ ይዛችኋት ሂዱ። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ሚራክል ተካ ወይም ሄቨን ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። ፕሮፌት ሚራክል ተካ ወይም ሄቨን ቲቪ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።